አሁን ኤርትራ ቢሄድ ዛሬ መግባት ይችላል? ፓስፖርት ማውጣት አለበት። ፓስፖርት ከሌለኝ አያስገቡኝ። ያለ መንጃ ፈቃድ መኪና መንዳት ትችላለህና? አንቺ ኤርትራ ጋቱ እንደው ይዳhati ተዋሲ ፓስፖርት አንዲ ካራታ አትወ ይላተ ፓስፖርት ተዘይ ብለይ ስከቱኒ ኮልኒም ተበላሲ በዘይ ማንጃ ፈቃድ መኪና ይዘወርዲ ለhatiታት እኮስ ለዛና አሁን ለወደፊቱ ለኢትዮጵያና ለኤርትራ ምን ትመኛለሽ? ሰላም እሺ ፍቅር ኤርትራን ኢትዮጵያን ታይት ምን ነይ ሰላም ፍቅር ይላተ ጸሎት ግን ታረጋለሽ? አዎ በጣም እንጂ መቼ መቼ ነው ጸልዩ? አጠቃላይ ቀኔን ሁሉ እጸልያለሁ። እነዚህ ጎደና ላይ የተኙት ምንም ለነሱ እጸልያለሁ። እነማናቸው? አሁን እኮ ሰው ነው መተኛት የጀመረው። የት? መሬት ላይ ነው እኮ ፍራሽ አንጥፎ ያው ወገቡን አልጋ ሲያመው መሬት ይተኛል። በጣም ተሳፍራል። ተሳፍራል አይደል? እንዴት? ወሬ የትልቅ ሰው አይመስል ያጣን ነው የሚመስል። በጣም ይራተፍር አዘራር ባህን አይቆል አይና አብሰብ አይቆል እንትውሎላ አንድ ልጅ አሁን መንጋነኛ ስናይ ከማይቀ እናቱን ያስበባለ እንደዚህ አርጓስ ታማሷደም ተሳዘ እናቱ ታማበት ጎዳና ላይ አብ ጎዳና ሀደ ጎዳና አዘራ ሆሲ አዲው ሃይማ ተኸምዚ አገር ሐቂፍ ወከታ ከሐዝነ ከማት ይላት ነግሮላ በናይ ጎዳና ቆል ረህም ተሐዝነ ያተሐቂው ዘለ ተነግሮ ዘለ በዚህ ክረምት አሁን እኔ ምለ አዳነች አበበ ለሱ ቤት ተስጣው ነዘም አብጎደና ዝዱቁስስ አዳነች አበበ ክትቦ ማለው አገዛ አዳነች አበበ ማለት ማማሐዳሪ በጦርነት ምክንያት ወላጆቻቸውን ያጡ ህፃናትን የሚያሳድግ ሰው አለ ወይስ ጎዳና ነው የሚወጡት? ጎዳና ላይ ነው የሚወጡት። በርግጠኛ እግዚአብሔርን ላንቺ አንድ ነገር አሳካልሻለሁ ቢልሽ ምን ትይዋለሽ? እነዚህ ጎዳና ላይ የተኙት እንዲረዳልኝ እጠይቃለሁ። አምላክ አንተ ነገር ከገብረልኪ ተዝብለክ ስታይልኩም ጸለኸ ይልዋስ ነዘም አብጎደና ዝቁ ስቆልዑ አምላክ ክረዶም ጸለኹ እንጂ ክንፍ ስጠኛቲ እንዴ የምን ክንፍ ነው ደሞ ሰው ተቸግሮ አንተ በክንፍ ልትይኝ ሰው ተቸግሮ ወሎ ስራቃና መንገብገብ ተሐተን ለኔ የምትመክሪ ነገር አለ እንደው ዝም ብለሽ እንደ እሸቱ ስታይ የኤርትራ ኮሚዲያን አለ ልክ እንዳንተ ማለት ነው እና ከሱ ጋር መተዋወቅ ለምን ነው ከሱ ጋር መተዋወቅ እሱም ልክ እንዳንተ ኮሚዲያን ስለሆነ ከሱ ጋር ሆናችሁ የሚያስቅ ነገር በጣም የሚያስቅ ነገር ለመስናት ነው ማን ነው የሚባለው ዮናስ ምህረታ ይገርም ዮናስ ማይናስ ተራኸቡ ሞልቴኹም ኮሚዲያን ስለዝኾንኩም ደስ ዝብል ስራሕ ክትሰርሑ ትኽእሉ ኢኹም ብሓንሳብ ኢላት ኣድራሻውን እስቲ ፈልጊና ላኪሊ ኣይ ኣንተ እንጂ ብኢንተርነት ፈለገ እኔ ንፈልገ ኣነ ቴሌፎን ውሃብኒ ኣድራሹ ውሃብኒ ኢልዋሲ ስኻ እምበራ ብኢንተርነት ድለዮ ትብሎላ ሰብ ናይ ምርዳእ ስራሕ ክንሰርሕ ከለና ብዙሓት ኤርትራውያን ደው ኢሎም ሰብ ክንረዲ ይብሉ ናዮም ብሎብላ ይብላ ኣሎ እየደወሉ ማለት ነው እነሱን እስኪ ኣመስግኝልኝ ንዓምስ ኣመስግንለይ ኤርትራ እያለሽ በጣም የምትወጂው ነገር ምን ነበር? በለስ። እስቲ አምጪልኝ እስቲ የሆነ ነገር እስቲ በእናትሽ። ይሄ ነው በለስ? ፈቱ የመግብን ታይልዋ በለስ ይላተው። ቦርሳሽ ስንት ዶላር አለ? በቀደም ቦርሳ ይዘሽ አይቼ ነበር። እንኳንኛ ውጭ ሀገር ያሉት እንኳን ዶላር ላይ አይዙም። ዶላር እኮ ከፓውንድ በልጧል። ታውቃለህ ደግሞ? ኦ እሺ ከዶላርና ከብርስ የቱ ነው ይበልጠው? ብር እኮ ኖርማል ሆኗል። ድሮ አብ ኖርማል ነበር? ምን ማለት ነው አሁን ኖርማል ሆኗል ማለት? ፓውንድ እንደዚህ ነበረች ከዛ እንደዚህ ሆነ። ብርስ? እዚ ብር እዚ ነው እዚ ነው ብር እዚ ነው። ወይኔ እናቴ ብር ወይኔ ያገሬ ብር ወይኔ። የኤርትራ ብር ምን ይባላል? ቅርሺ ወይ ናቅፋ? አዎ ናቅፋ ሲባል ሰማለው። ቅርሺ የሚባል አለ? አንድ ብር ቅርሺ ነው የሚባል። የኤርትራን ብር ይዘሽ ወደ ውጭ ሀገር ብትሄጂ ምን ችግር አለ? ለሀገሪቷ ህግ አይፈቅድም። አንተ ምንም ጭንቅ የለብህም። ዜና አሰማ ምን አሰማ? ዜና በመስማትሽ ምን ተጠቀም? ያገኘሁትን እውቀት አታየኝ? ምንትሽ ምን አወቅሽ? ስለ ጦርነቱ አወቅኩ። የምን ጦርነት የምታወሪው? አንተ ምንም ጣጣ የለብህም። እንዴት ጦርነት እኮ አላለቀም። የት ሀገር ነው ጦርነት? የዩክሬንና የአሜሪካ ነው? አንተ ስለማሰማ ነው እንጂ በዚህ ጦርነት ምክንያት ሁሉም እየተጎዳ ነው። ይህንን ጦርነት ካቆመ እኮ እነሱ በጣም እኛ ተመችቶናል። እነሱም እንዲመቻቸው ትፈልጋለህ? በላ እ ስለዚህ ጦርነቱ ያቁም።
ተዋደዱ ተቃቃፉ ውግእ ከቋርጥ አለዎ ኩል ሰብ ከዕረቕ አለዎ ሰላም ይኹን ያትብል ዘላ ዘቆላ ካብዞም ዓበይቲ ናይ ዘንዘበን እንተንቆዶ ይሕሹ ናይ ብሓቂ ይሄ ዶ ኣያውቁም ትልልቅ ሰዎች ምንም ኣይምሩ ስለሌላቸው ነው ኣይምሩ የላቸው ማለት ምንም ለዚች ሴቶ አንድ አመት ቢያስራትናችሁ ምንም ምንም እንትን አይለም ቅራሪሽ ነግራም ቆይ አንጃ What's up guys? سلام سلام تخاتلت لما عنت لما خمت لمودنا عاوم نمزنقع حنت ني ايتوبيان زغرمت دست بالقول على سما ودا اتا تخاتلني ليتس جو فيديو سنيت كبرت تيات بعد ደናንሽ አው ነው ወይስ እግዚአብሔር ይመስገን ይባለው እግዚአብሔር ይመስገን ልጅ ለየት ያለ ነው ስኒት ስኒት ታይ ማለት ይላሃት ይተው አጋርጋ መስራት ማለት ነው መፈቃቀር እንደዛ ማለት ነው ምስብጻይ ከመስራት መፈቃቀር ይላሃት የተወለድሽ የት ነው አስመራ አስመራ ኤርትራ አስመራ ተወለደ ይገርም ነው እድሜሽ ስንት ነው 7 አረ አይደለም 6 ነው እንጂ ወደ 5 እንዳትወርጂ ቀስ ብለሽ እርግጠኛ ነኝ 6 ነው ከኤርትራ ግን ወደ ኢትዮጵያ ለምን መጣሽ? እማዬ እዚህ ነበረች። አንዴ አንቺ እዛ ሆነሽ የት ሊሆን ይችላል? ምንም ማድረጋቸው ምንም ማድረጋቸው ታዲያ እዛ ማን ነው የሚያስኖር? አያቴ ናት። አታሉ ለካ ከአያትሽ ጋር ትኖሪም ነበር እዚህ ለምን መጣሽ? እንዴ የእናት ፍቅር እኮ አይገኝም ለዛ ነው መጣሽ። አይደለ? አ አብራችሁን የመጣችሁት ቀጥታ? ለኔ ስትል ትኬቷን አሳርራ እኔ ነው የመጣችሁ። ትኬቷን አሳርራ? አ ትክክልን አርገው ማለት ነው? ይገርም ነው በጣም ወደ ኤርትራ ተመልሰሽ ትሄጃለሽ? ቤተሰቦቼ ነው እንጂ እዚህ የሚመጡት እዛ ነው። ለምን አትሄጂ? ምን ችግር አለ? ከአንተ ጋር መገናኘት ስለምፈልግ። ወይ አንተ እዛ ትሄዳለህ? ኤርትራ መጣሁልሽ መጣሁልሽ። ኤርትራ አገባ? ይኸው ሰርጋችን አይደል እንዴ ዛሬ? እንዴ ከዚህ ጭጣን ልጅ ጋር ምን ነው የምታገባው? ስንት አመት ነው? ሸላሻ ሾሽት እፍረት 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 ምኑ ነው እፍረት? ትታረጅ ነው ወን ታገባ? እሺ በቃ እኔ አሁን ይኸውልሽ ያሳፍራል ብለሻል አይደል? በቃ ይኸው እሱ ፌል ለብሻለሁ አንቺ ቬሎ ለብሰሻል ዛሬን ጨርስ በቃ። ተኸዲን ከለ ቬሎ አነ ባድላ ተኸዲናለሁ ንመርዓ ብላለሁ። እኔ ሳድክ እኮ አንተ አሮጌ ሰውዬ እኮ ነው የምትሆን። አነ ራዕ ብቀለሁ እኮ ንስኻ አረጊት ሰብኣይ ኢኻ ትኾን ይላት። ሽነታ እንደዚህ ያሉ እኮ ነው። ከየት አምጥቼ ላግባሽ? እኔ እኮ ጣል ልጅ ነኝ። ራስህ ማወቅ አለብህ። ሚስትህ የቷ እንደሆነች መርጣ መውሰድ አለብህ። እሺ አይነት ናይ መጻሰብ የተካመን መሆነ መሬት ካትወስን አለካ ትለለ። አንተ ቆንጆ ሴት ይሻልሃል ወይስ ስራ የምትወድም ደስ የምትል? ቆንጆ ሳትሆን ሙያ ያላት ይሻለኛል። አልፈልግም። መስታወት ስንት ታያለሽ? በቃ አራሳ መስያት ክንደ ያማልት ትሪ ስራ 4 ሰዓት እና መስያት ዝመላለስቱ ብሎላ። እግዚአብሔርን አይተሹ ታውቂያለሽ? አንተ ምን አይነት ሰው ነህ? እግዚአብሔርን አንተ አይተው ታውቃለህና ነው? እግዚአብሔር እኮ እዚህ ጋር ነው ግን አይታይም። በቃ ለምንድን ነው የማይታየው? እኛ የሰው ልጆች ስለሆነ ተንኮልኛ ነው። እሱ ግን ንጹህ ፍቅር የሚሰጥ ስለሆነ እንደኛ ስለማይሆን የማይታየው። እግዚአብሔር ንጹህ ስለዘኾነ ከማና ስለዘይኮነ ንሕና ተንኮለኛ ስለዘኾና እዩ እግዚአብሔር ዘይረስ ብምክንያት ንሕና ተንኮለኛ ታቲናት ብላላ ዘወዳ ዘረባ ፍሉ እዩ። ይገርም ነው በቃ። ክብር ለእግዚአብሔር። አሜን። ክብር ለእግዚአብሔር። ኤርትራ ያለሽ በጣም የምትወጂው ነገር ምን ነበር? በለስ። እስቲ አምጪልኝ እስቲ የሆነ ነገር እስቲ በእናትሽ። ይሄ ነው በለስ? ፈቱ የመግብን ታይልዋ በለስ ይላተው። ምንድነው ጥቅሙ ይሄ? እንደ ፍራፍሬ አይነት ነው ይበላል። እምትወጁ ምግብ ይሄ ነው? አ እንዴት ነው የሚበላው? ይላጥን ይሄኛው እንደ ማንጎ ማለት ነው። አ ወደ መገናኛ ስትሄጂ የሆነ ገጠመኝ እንዳለሽ ሰምቻለሁ። ገዛሽው ገዛሽው ነው ብላ በመጥረግ ያርካ ሰበረቻ እዚ ግንባሮ መታቻት። እሺ እኮ በንግግር ይፈታ ነበር። ህፃኖች ከተጣሉ ማስታረቅ ያለባቸው እንጂ መጣላት የለባቸው። ምንድነው ይሄኛው? ማን ነው እንደዚህ የሚለው? አንቺ ነሽ? እሺ ደሞ ነጭ ነበረ። ከዛ ከደሙ ጋር ሲያስፈራ፣ እሺ ፖሊስ መጣ አሰራት።
أني منو لازت سيتو عندما بيأسراتنا شو منو منو أنت نايلان كريش نقرأم كويل عنجا لا منا قاقر كويل فتانة هاري لمدو سوش ما ينقاقر بدو لامي نقاقر وتلمدنو قد يسات أتشو من يسات أتشو سلا سوش إنك يسات أتشو بكا عانسو سوى ترككرو إتو بيسا لمدتون تفلق لها عندي بطا عند زاكونا دمو إني متاك أقفنو نجي متاركا كيلو ኮራ ኢትዮጵያ ሰላን ክትኮን ትደል ይራምሽ ይላጠውም ስበላ መተሆቆ ካፍ ክንታረቃለና ሁላትና ትብሎልና ብለሽ ታውቂያለሽ መድረክ ላይ አንደኛ ወጣች ሰኒክ ክብራስባል ይገርምሩ ቾች የሚቆጠሩ ትምርት ቤቶች ተዘግተዋል ሚል ሪፖርት እየሰማን ነው እነዚህ ሁሉ ተማሪዎች ወደ ትምርት ገበታቸው እንዲመለሱ ምን ማረጋ አለብን በፈራሳ አዲስ ትምርት ቤት መስራት አለብን ማንኛ ሌላ ጦረኛ ላፈረሰው እኛ ለምን እንደምንሰራው የምትናገሩን እወቀሽ ተወጣረሽ ኢትዮጵያ ውስጥ አንዳንዴ ሰው ሲቸገር ከኤርትራ ገንዘብ ይላክለታል አዎ ለምንድን ነው እትና ወንድማሞች ስለሆነ እኛ ዶንኪ ቲዩብ ላይ የበጎ አድራጎት ስራ ስንሰራ በጣም ብዙ ኤርትራውያን ገንዘብ ሲረዱ አቃለሁ እናና አብና የዶንኪ ቲዩብ ናየ ሰብናይ ምርዳ ስራ ክንሰራ ኮለና ብዙሃት ኤርትራውያን ደውለውም ሰብ ክንረድ ይብሉ ነው እየደወሉ ማለት ነው እነሱን እስኪ አመስግኝልኝ ነው አመስግነልኝ ይብላሉ ተመስግነውኩም አላና አሁን ይ ዶንኪ ቲቪስ ስለምትከታተሉን እናመሰግናለን ሰዎች ከኛ ጋር ለመጋጨት ሲያስቡ ሲያናዱን እኛ ምን ማድረግ አለብን መንጋደህን ዲዛጋ ከፈለገ አንተ ምን ማድረግ አለብን ተወኛ አኔ ካንተ ጋር መጋጨት አልፈልግም ብላ እንደዚህ ሰባት ኮነ ይለም ናና ኮነ ይለም ክላኸፉና ኸለው ስታን ገብራለና ብላሎ በዝ መገደኻ ተመጽካ በዝ ተዓጽፍካ ተጠዊኻ ሐለፍ ንኸይትና ምሱ ንኸይትባስ ትብሎላ በላህ ቆላ መንጋደህን ዲዛጋ ከፈለገ አንተ ምን ማድረግ አለብን ተወኛ አኔ ካንተ ጋር መጋጨት አልፈልግም ብላ እንደዚህ እንዴ የምን ድብድብ ነው ደሞ አሁን ያሳይሽኝ እስቲ በትግርኛ አንቺ ይያልሽ እየተቀበልኩሽ ልበል እስኪ በይ ዛዝ በልከ በትግርኛ ገሚያ ብላላ እንጂ ማጺው ማጺው ከምዝገሩ ተጋጭካ ከምዝገሩ ተጋጭካ ምስኡ ምግጫው የብልካን ባስቲ ምስኡ ምስኡ ምስ ምግጫው ምግጫው የብልካ የብልካ ከምዛጊ እንታይ ትገብር እንታይ ትገብር ሁላገርካ ሁላገርካ ከምዚ አገርካ መንገደካ ተሐልፍ መንገደካ ተሐልፍ በቃ ናይሎ ምሸት ፕሮግራም በዚህ ይዛዘ በቃ እንዴ አስፈልግ አረ ለምን አጥፍና አሁን ይሄን ዘፈን ይወደድሽው ለምንድን ነው እንደዚህ አታርጉ እንደዚህ እና እሱ ባለውን ብታገኙ ደስ ይልሻል በጣም እንጂ ሰቱ እኔ እኮ ጥብጣባው ሻለች አዳዋል አንቀጣ ያጸነ አውዝኑ ጽገላስ አንዳነ ዝምጥቃ ጸለየ ሰልችን እኮ ትብሎላ አሁን አታጸበጥቡሽ ትጫረስ እንደዚህ ይላል ጤዛ ምንድነው ጠረቢዛ ቦይ ምንድነው ወንድ መንግስተኛ ነው በርበሬ ያለውጥ ሰት ኮሚዲያን ኤክስ እሺ ምንድነው ጥቁር በርበሬ ባህቲ ባህቲ ዋሻ ማለት ነው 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 yes እሺ ባሊኛ ባሊ የለለ ባሊ የለለ ባሊ የለለ ዳንስ ላይ ባሊኛ እኮ ዳንስ ልጥ ልጥ ላርከ ናይ ዳሽን ባንክ ናይ ክልተሽፍ ሽልማት ዘሎ ቡክ ክፈተን ኪዩ ሞባይል ደውል ይብላሎ እንተ መልሳታ ማለት ደውላ ቀጥኜ ቀጥኜ ባዩን ቀጥኜ ቢያዩ ጅማት ለመኑኝ ጅማት ለመኑኝ በትክክል አገልግሎት ማለት እንተሽ ወለያ ማለት አመሰግናለሁ እንተሽ እሺ ነይ ሄሎ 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 እንደምን አለሽ ደህና ደህና ሰላም ነው አለን አለን በመጀመሪያ የዳሽን ባንክን የ2000 ብር ስጦታ አበረክተሻለሁ ለሱም ማመስገን ፈልጋለሁ አመሰግናለሁ ኢትዮጵያ ጀግኖችን ታሪክ ጽፏል ልጅ ኢያሱ አመሰግናለሁ ይሄንም የመጽሐፍ ታሪክ ስለሸለምኩ አንቺና ሁለት የቤተሰብ ሻባላት ሆናችሁ ማለት ኩሪፍቱ ወተር ፓርክ ለአንድ ቀን በነጻ እንድትዝናኑ ኩሪፍቱ ወተር ፓርክ ሽልማት ኩሪፍቱ ደብረ ዘይት ዘለ ይመስለኝ
ናይ ሓደ ማዓንቲ ሙሉእ ተሸፊኑሎም ኣብ ኸይዶም ክዛወሩ ስለዚ ክቡራት ተዓዘብትና ናይ ሎም ማዓንቲ ፕሮግራም በዚ ይዛዘ በዛ ቆልዓ ፈቲኹምማ እንተኮይንኩም ነዛ ቪድዮ ላይክ ከምኡ ድማ ነዚ መደብ ተፈቲኹም ላይክ ከምቲ ልሙድ ድማ ከምቲ ልሙድ ንዓኹም ንምዝንጋዕ ዝተፈላለየ ቪድዮ ከምሰዲ ትፈልጡ ኢኹም ስለዚ ናብዛ ቻነል እንተፈቲኹማ ላይክ ሳብስክራይብ ምግባር ኣይትረስዑ ብዝተረፈ ሰላም ቀኒ ይብለይ ቻው